አሁን በቀጥታ ወደ እግዚአብሔር ቃል ነው የሚሄደው አጠር አርጌ አንድ እግዚአብሔርን ሐሳብ ሼር ማድረግ ፈልጋለሁ ወደ ሮሜ ምዕራፍ 8 ላይ እንሄድና የጌታን ቃል እናነባለን እንደዚህ ላይ ከቁጥር 35 ጀምሮ ከክርስቶስ ፍቅር የሚለየን ማን ነው ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ ይህም ስለ አንተ ቀኑ ሙሉ ከሞት ጋር እንጋፈጣለን እንደሚታረዱ በጎች ተቆጠረን ተብሎ እንደተጻፈ ነው ምንም አይለየንም በዚህ ሁሉ በወደደን በርሶ ከአሸናፊዎች እንበልጣለን ይህን ተረድቻለሁ ሞትም ይሁን ህይወት መላእክትም ይሁኑ አጋንንት ያለውም ይሁን የሚመጣው ወይም ማንኛውም ኃይል ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም ይላል ዋው እንጸልይ እግዚአብሔር መልካም ሃሌሉያ አባት ሆይ እናመሰግናለን ስለዚህ ቃልህ እናመሰግናለን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህንን ቃልህን ደግሞ ለዛሬ አብራለን አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እንዲገባን እንዲገለጥልን እግዚአብሔር ሆይ ከዛ የተነሳ ደግሞ መኖር እንድንችል ልትረዳን እንጸልያለን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስም ቃልህን ለመንጠቅ እግዚአብሔር ሆይ ሐሳብን ለመበተን የሚወጡ ክፎች የታሰሩ ይሁን እግዚአብሔር ሆይ ያንተ በረከት ቸርነት ያንተ መንፈስ ደግሞ በሰሙት ሰዎች ሁሉ ላይ እንዲሆን እጸልያለሁ ክብርና ምስጋና ተጠቅልሎ ለአንተ ይሁን በኢየሱስ ክርስቶስም አሜን እግዚአብሔር መልካም ይህንን ቃል ስታዩ በጣም አያስደነቃችሁ ጳውሎስ በጣም የሚገርም ዝርዝር ነው የሚዘረዝረው የችግር ዝርዝር ማለት ነው መከራ ችግር ረሃብ ራቁትነት አደጋ ሰይፍ ከዛስ ሞት ህይወት መላእክት አጋንንት ማንኛውም ኃይል ግን ይሄ ያለ ግን በወደደን በርሱ ካሸናፊነት ካሸናፊዎች ምን እንላለን እንደው ከነዚህ መካከል የተወሰነ ነገር አንዱ ይደርስብን አስቡስቲ እንደው ዝም ብሎ አልፎን እንዳይሄድ ነው መረዳቱ ይሄ ምንድነው ያሸነፈበት ሚስጥር የሚለውም ነገር እንድናቀ ይሄ ሁሉ ማሸነፍ ይችላል ጳውሎስ ዝም ብሎ አይደለም እየጻፈልን ያለው በመንፈስ ቅዱስ ሆኖ ነው የሚጽፈልን ግን ራቁትነት ረሃብ ችግር መከራ አጋንንት መላእክት ሚመጣ ኃይል ያለ ኃይል ይሄን ሁሉ አሸንፈ ያለው ይያለ ነው እንደው እነቴ ነው መነግራችሁ በክርስትናችን ምን ያህል ነገሮችን እናሸንፋል ባይዘው የክርስትና ህይወት የበቃ እግዚአብሔር አስተካከለልኝ መናምን ህይወት አይደለም አሸንፈን እንኖራለን ነው ምን ሁሉን ነገር አረ አሜን አሜን አሁን ጳውሎስ ይሄን እየነገረን ነው አሁን እኔ በቃ ሰዎች አንዳንድ ነገሮች ማሸነፍ ያቀታቸዋል አይ በቃ እኔ እንትኑን በዛብኝ ይሄም ነገር በዛብኝ ምናምንና የኔን ህይወት አታቅም ይላሉ አሁን ጳውሎስ ሌላ ክርስትና አለም ያወራ ያለው እኔ ምነግራችሁ ዘ ፓወር ኦፍ የተቀበልነው ክርስትና ነው ምነግራችሁ ምንም ነገር የማሸነፍ አቅም አለው ይያለ ነው ይሄ ነገር በህይወታችን ላይ ሆኖ ነገሮችን ያሸነፈን ካልሆነ ምንድነው ሚስ ያረግነው ምንድነው ጳውሎስ ያወቀው ነገር እሱ እንዲያሸንፍ ያደረገው ነገር ምንድነው እንጂ ጳውሎስ ራቆትነት ደረሰብኝ ረሃብ ደረሰብኝ ይያለ ነው አሁን እንደው ሐዋርያ ነው ሐዋርያ ነው አይደል የሞራል ራሱ እኮ ይነካል ለታይ ነው ምነግራችሁ ሚላቸው ነገሮችን ተበልከቱ ሰይጣን አይደል መላእክት ደሞ ምን ሊያረጉ እንደመጡ አላቅም እዚህ መላእክትም ይሁን አጋንንትም ያለውም ይሁን የሚመጣው ወይ ማንኛውም ኃይል አረ ኢየሱስ ያድናል እኔ ማንኛውም ኃይል ማሸነፍ እንችላለን እሺ ማንኛውንም ኃይል ማሸነፍ እችላለሁ በሉ እዚህ ኡ አላመናችሁበትም እሺ ማንኛውም ኃይል ማሸነፍ እችላለሁ በሉ እዚህ ይሄ ነው ሐዋርያው ጳውሎስ ቢሰብከን ነገር ባይ ዘ ወይ ይሄ ቃል ይሄ ምዕራፍ ሲጀምር ምዕራፍ 8 ምንድነው የሚለው አሁን ግን በክርስቶስ ላሉት ብሎ ነው የሚጀምረው ስለዚህ ያ ማለት ምንድነው ይሄ ምዕራፍ የሚመለከተው ማንን ነው የሚመለከተው
በክርስቶስ አውራው ጳውሎስን ብቻ የሚመለከት አይደለም የምራብ አሁን በማላሉ እሷን እንወስዳታለንኛ ኩነኔ የለባቸው ምትለዋን እንወስድና ከአሸናፊዎች ምንላለን እስቲ ከአሸናፊዎች በልጣለው በሉስ አንዱ በጣም በዚህ ዘመን ማስተውለው የኛ ክርስትና ችግር ምን እንደሆነ ታቃላችሁ ድፊት ነው ብዙ ሰው ውስጡ ድፊትድ ነው ውስጡ የተሸነፈ ነው በነገሮች ተሸንፎ ነው የሚኖረው እዚህ ጋር ግን ክርስትና ተሸነፋላችሁ አይደለም የሚለው ችግር የለም አይልም ግን ችግር መጥቶ አሸንፏችሁ ከናንተ በላይ ሆኖ ግን ከእግዚአብሔር ዓላማ አውጥቷችሁ ትኖራላችሁ አይልም እንዴ ምን ማለት ነው እንግዲህ ከዚህ ችግር የችግር ዝርዝር በላይ ችግር በእናንተ ህይወት ላይ ካለ እናንተ ንገሩ ይሄንን ችግር ዝርዝር ግን አሸንፍ ያለው ይያለን ነው የሐዋርያ ይሄ ደግሞ እሱ እንደው የተለየ ጀግና ምናምን ሰው ሆኖ ሳይሆን በክርስቶስ ያሉ ሰዎች ይሄንን ነገር ማድረግ እንደሚችሉ ሊያስተምረን ፈልጎ እስቲ እኔ አሸንፋለሁ ብለ ውድ ወገኖቼ በትንሽ ነገር ተሸንፋችሁ እንዳትወድቁ ነው ምነግራችሁ የተቀበላችሁ ጸጋ ከንቱ እንዳይሆን ነው ምነግራችሁ ኢየሱስ ክርስቶስ እናንተ ጋር ሲገባ የአሸናፊነት ኃይል ይዞ ገብቷል እናንተ ጋር አረ ኢየሱስ ያድናል ምንድነው እናንተን አሁን የሚያታግላችሁ ነገር አለ እውነት ነግራችኋለሁ እሱን ማሸነፍ ይችላልላችሁ አረ አሜን አሜን ሲኔ አልሸነፍም በሉስ እኔ አሸንፈው እወጣለሁ በሉስ ዘረዘራቸው ሁሉንም ዘረዘራቸው ነገር ግን አለ ይሄንን ተረድቻለሁ እኛ አንዳንዶቹን በቃ ክበን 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 የኛዋ ችግር በቃ የመጨረሻ አረ ምናን ብለን የመጨረሻ ትልቅ ታይትል አውጥተላታል ግን ኖ ታይትል ፎር ችግር ሲያሸንፋለሁ ኡ ዛሬ በጌታ በኢየሱስ ክርስቶስም ላመነ ይሆንለታል ላም እኔ አሸንፍ እኔ ለራሴ ነው ይሄን ልሰብክ የመጣ ሲ እኔ አሸንፋለሁ በሉሲ እኔ ጥሼ እወጣለሁ በሉሲ አዎ ሰይጣን የተሸነፈ ዲፊትድ የሆነ ማንነት ኖሮት እንዲኖር ነው ይፈልገው ሰው በቃ እኔ ምን በቃ ምን እንታረጋለ መቼም እዚህ ዓለም ነገር ከዚህ በላይ ችግር የለም ግን ይሄም ሆኖ ታሸንፋለህ ይላል ይሄም ሆኖ ግን የእግዚአብሔር ፍቅር ካንተ ጋር አለ ይላል ሃሌሉያ የእግዚአብሔር ፍቅር አለ በሉስ መቼም አልሸነፍም በሉስ መቼም አልወድቅም በሉስ ኡ አያረካም ድምጻችሁ እስቲ መቼም አልወድቅም በሉስ መቼም ችግሬ አያሸንፈኝ ምሉ እና ሐዋርያው ጳውሎስ ምን አመጣው ወደ እንደዚህ ይሄ ባይዘው የአንድ በጣም ረጅም ምዕራፍ ኮንክሉዥን እኔ አውቄ ከኮንክሉዥኑ ነው የጀመርኩት ምን አመጣው ወደዚህ ኮንክሉዥን ምን አግኝቶ ነው እንደዚህ ያለ ያለው ፉከራ ነገር አይደለም አንዳንዴ እንደዚህ ስትሉ አሁን ባይዘው በዚህ ዘመን እንዲቻለው እንዲያሸንፋለው ስትሉ ጉረኛ ነው የምትመስሉት እ አሜን አሜን ለዛሬ ፈቅድላችኋለሁ እንጎርራለን እ ለዛሬ ብራግ አርገን ነው የምንወጣው እ እስቲ ብራግ አረጋለሁ በሉሲ የሚመካ በማይመካ እስቲ ዛሬ መካለው በሉሲ አዎ ለዛሬ ብራግ ነው የምናረገው ኢየሱስ ያድናል እስቲ ኢየሱስ ያድናል በሉሲ አዎ በወደደን በርሱ እናሸንፋለን አንዳንዴ የምታሸንፏቸው አይመስሉም አንዳንድ ነገሮች ግን እናሸንፋቸዋለን ሐዋርያው ጳውሎስ በተቀበለው ክርስትና አሸንፎ አልፏል በቃ ነገሮች ስብስብ ሲሉ የከበቡት አይመስላችሁም እዚህ ላይ አሁን ስታይ እኮ ከበውታል ችግር እንትንም አለ ምንም ከምን አሁን ይሄ ሰውዬ የሁሉ ችግር ይያለ ነው የሚሰብከው እንደዚህ ተመለከ ያጥቷች አሁን እኮ ይሄንን ችግር ብቻ አሸነፍኩ ቢሆን እኮ ጥሩ ነው ግን እግዚአብሔር ካለኝ ነገር ራሱ አያጎልኝም ይላል እስቲ አንድ ጥያቄ ሲጠይቁ ራሳቸው ይሄን ያህል ችግር ቢኖር እናንተ ጋር ተሰብካላችሁ እውነት ተናገ እስቲ እውነት ተናገ ይሄን ያህል ችግር ቢኖር በህይወታችሁ ቸርች ትመጣላችሁ አይመጣም ሰው አይ እኔ በቃ ክርስትናው ሞከርኩት በቃ እንደው ዝም ብዬ ቤቴ ቦን ይሻላል አሸንፋለሁ ሲል እኔ ግን አላምንም ወደ ኋላ በማለት አላምንም አሸንፋለሁ ወደ ክርስትና ባይ ዘ ወይ ወደ ኋላ የሚባል ኦፕሽን የለው ባክ አንዳንድ ዌብሳይቶች አይታችሁ ባክ ሚል ክሊክ የሚደረግ ነገር የለም አንድ ክሊክ እንዳደረጋችሁ አዲስ ፔጅ ነው አሜን አሜን አይገርማችሁ የሆነ ነገር ክሊክ ስታረጉ ኒው ፔጅ ይከፍታል እና መመለሳት ባክ የለው አሜን አሜን ክርስትና አዲስ ቻፕተር ነው ባክ የለም
ኢየሱስ ክርስቶስ ጌታ ነው ሲያሸንፋለው ብሎ እና ሐዋርያው ጳውሎስ ኢንን እንዴት ሊልቻለ ከምን ተነስተው ነው ምን ቢገባው ነው ወደ እንደዚህ አይነት ኮንክሉዥን የመጣው ወደ እንደዚህ አይነት ድምዳሜ የማሸነፍ ድምዳሜ የመጣው ይሄን ሁሉ ችግር ተቋቁሞ የሚያኖር የእግዚአብሔር ጸጋና ህይወት እንዴት ሊበዛለትቻለ አንዳንድ ነገሮች ከዚህ ምዕራፍ በነግራችሁ ደስ ይለኛል እና እንደዚህ ይላል የመጀመሪያ ያወቀው ነገር ምን መሰላችሁ ቁጥር 28 ላይ ያለው ሄዳችሁ እዩልኝ ሮሜ ምዕራፍ 8 ቁጥር 28 ላይ ያለው እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን አያችሁ አሁን ለምሳሌኛ የሆነ ችግር ሲመጣብን ው በቃ ጠፋን ጌታ ሆይ መቼ ነው መታደነን እኛ ልንጠፋ ነው የሚል ጥሩን ያገለገለን ነው ይል ጠፋን መቼ ነው መደርስልን የሚል ነገር ላይ እንደርሳለን ሐዋርያው ጳውሎስ ግን የሆነ ነገር ሲመጣበት ምን ብሎ ነው የሚያምነው እሱን ለሚወዱ ከሆነ እንደ ሐሳቡ ለተጠሩ ሰዎች ከሆነ ለበጎ ነው የሚደረግላቸው ይላል አሁን ይሄ ነገር ለማሰብ በጣም ይከብዳል sometimes ግን እግዚአብሔር ምን ያረጋ ለበጎ ኢየሱስ ክርስቶስ ጌታ ሲለበጎ ይሆናል ብሉስ እሱን ለሚወዱ እንደ ሐሳቡ ለተጠሩ ለኔ ነገር አንዳንዴ መሰላችሁ በጣም በተለይ ይዘመን ኔጌቲቭ የሆነ ዘመን ሰዎች በራሳቸው ላይ መልካም ነገር አያስቡ ይሄን ያረጋግጥኩት ነገር ሚታያቸው ሞር ኔጌቲቭ ዴንዴ ምን ያህል ለምንድነው ይሄን ያህል ኔጌቲቭ የሆነው positive የሆነ ከእግዚአብሔር expect ማረግ እምነት ማለት እኮ ከእግዚአብሔር expect ማረግ ነው መልካም ያደርግልኛል እግዚአብሔር እንዲሞታሎ ብሎ ለምን ሰው ያስባል ለምን መጥፎ ነገር ይሆናል ብሎ ለምን እግዚአብሔር መልካም ያደርግልኛል ለባሪያው መልካም ያደርጋል እግዚአብሔር እኮ ነው የሚለው እንደዛ እኮ ነው የሚለው ከመሬት ተነስተ ሰው በጧቱ የሆነ የሆነ አደጋ እንደሚደርስ እንዴት ያስባል እሱን ሲያስብ አይ አይደለም ምህረትና ቸርነቱ በህይወት ዘመኔ ሁሉ እኔም በእግዚአብሔር ቤት ለዘላለም ፈትሻችሁ ታቃላችሁ why do you think so much negative host ያለው negativity ከየት ነው የሚመጣው negative expectation አይሆንም የሚል expectation አንዱ ራሳችንን ትሬን ማድረግ ያለብን ውድ ወገኖች የምንድነው መሰላችሁ አንዱ ለራሳችሁ መንገር ያለ ምክንያቱ ለመሰላችሁ ኔጌቲቭ ነገሮች መቼም አትሞስፌራችን ተሞልቷል በኔጌቲቭ ነገሮችና ለምን አይባልም ግን አንዱ ማስተማር ያለብን ነገር ፖዚቲቭ የሆነ ኤክስፔክቴሽን ቶዋርድስ ጋር እግዚአብሔር ዛሬ ደግሞ ምን መልካም ነገር ያሳየኛል አረ አሜን አሜን እግዚአብሔርን መጠባበቅ መልካም ነገር እግዚአብሔር ያደርጋል በህይወቴ አሜን አሜን ሲ እግዚአብሔር መልካም ያደርግልኛል በሉ እግዚአብሔር ቸርነት ያደርግልኛል በሉ እምነት ማለት እኮ እግዚአብሔርን መልካም በሆነ መልኩ መጠበቅ እኮ እንደዛ እኮ ነው እግዚአብሔርን by the way ኔጌቲቭ ነገሮችን ያመናችሁ እንደስጋችሁ ማለት ነው እንደስጋችሁ ኔጌቲቭ የሆነ ነገር በቃ ያው እንደሞ ገና ምን ሰማል እዚህ ላይ ቻለ ያው ኢዮብ እንኳን እግዚአብሔር ይባርከው ሳይውቅ ነው ግን ይሆናል አይደል መጥፎ ነገር ልሰማ ይችላል ምንም እኮ የተፈጠረ ነገር የለም እንደዚህ አይነት ነገር ሲመጣባችሁ by the way it's something that you have to kick out እንደዛ ከሆነ አሸናፊ አትሆኑ ሐዋርያው ጳውሎስ አሁን ይያለ ያለው እናሸንፋለን የሚለው እንዲህ አይነት አንደርስታንዲንግ አለኝ ምንም ነገር ቢሆን እግዚአብሔር ለመልካም እንደሚያደርግልኝ አውቃለሁ እሺ ለመልካም ይሆናል በሉስ by the way በህይወታችሁ ላይ አንድ የኃይል ምንጭ ልንገራችሁ መልካም ኤክስፔክቴሽን እምነት የሚባለው ያ እንደ እግዚአብሔር ቃል የሆነ መልካም ኤክስፔክቴሽን አይ ኤክስፔክት ንዋረዳለን ይላል የእግዚአብሔር ቃል ከክብር ወደ ክብር ምን እንላለን እስቲ ከክብር ወደ ክብር እንለወጣለን እስቲ ከክብር ወደ ክብር እንለወጣለን በሉስ እግዚአብሔር ከፍ ያደርገኛል በሉስ እግዚአብሔር ያከናውንልኛል በሉስ መጽሐፍ ቅዱስ ሲናገርኮ እግዚአብሔር ከዮሴፍ ጋር ስለነበረ ኑሮ ምን አለለት ከዳንኤል ጋር ስለነበረ ኑሮ ምን ሆነለት ለምን ኤክስፔክት ማድረግ አለብን እግዚአብሔር ከኛ ጋር አለ አይደል እስቲ እግዚአብሔር ከኛ ከሱ ጋር እንደሆነ የሚያስብ ሰው እግዚአብሔር ከሱ ጋር እንደሆነ ስለዚህ እግዚአብሔር ከነሱ ጋር የነበረ ሰዎች ምን ሆነላቸው
ሲተከናወናላችሁ ይከናወንልኛል ወሩ መልካም ነገር ይሆንልኛል በሉ እስቲ በጌታ በኢየሱስ ክርስቶስ መልካም ነገር ይሆንላችኋል መልካም ነገር ይሆንላችኋል እግዚአብሔር ደግሞ መልካም ነገር በማድረግ ለህዝቡ ደስ ይለዋል ግን በእምነት ነው እኛ በእምነት ነው ኤክስፔክት ምናረገው ድራሴን በጣም ማስተምረው ነገር ነው ይሄ ነገር ኔጌቲቭ ነገር ለምን አስባለሁ አድጋለሁ ለወጣለሁ ለበረከት ሆናለሁ መልካም ይሆናል ቸርነት ይሆናል በረከት ይሆናል ኢየሱስ ያድናል በረከት ይሆንልኛል በሉ እስቲ መልካም ይሆንልኛል በሉ እስቲ ሰላም ይሆንልኛል በሉ እስቲ ገና ምንም በሽታ ሳይበት ይሆን እንደው በዚህ በኩል ስለሚጠብቁ ቆል እዚህ በኩል ይገርማል ይሄ በዚህ ሳምንት ነው ጀመረ ይወጋ ገብቷቸዋል ወይ የሆነ ነገር አንስተውኮ ስትራፖ ነገር ነው የሚሆነው ገብቷቸዋል በቃ የሆነ የሚጠብቀው ነገር ስላለ ድቀት ምን ሆን ይሆን ምናም ስለሚል እዚያ ከአይ ምናምን ይገርማል ምናምን ምንም አይግረማችሁ እግዚአብሔር መልካም ያደርጋል ለእናንተ ምንም አትሆኑም እግዚአብሔር ለእናንተ መልካም ያደርጋል እስቲ ጤናዬ ይጠበቃል በሉ እስቲ ጤናዬ ይጠበቃል በሉ እስቲ ሰላም ሆናለሁ በሉ እስቲ መልካም ሆናለሁ በሉ እስቲ እሱን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ምን ይሆናል ተያይዞ ለበጎ እንዲደረግ ነው ለዚህ ነው አሸንፋለሁ የሚለው የእግዚአብሔር እቅድ ስለገባው ነው አሸንፋለሁ የሚለው አረ ኢየሱስ ያድናል መልካም ይሆንልኛል በሉ እዚህ በጎ ይሆንልኛል ለጻድቁ ምን በሉት ነው የሚለው ለጻድቁ ምን በሉት ይላል ለጻድቁ ምንድነው የሚሆነው ለጻድቁ ምንድነው የሚሆነው እስቲ መልካም ይሆናል በሉ አው ዛሬ በኢየሱስ ስም ኔጌቲቭ መንፈስ ይሰበራል ዛሬ ኔጌቲቭ የሚያሳስብ መንፈስ ይሰበራል ያምሮ አዙሪት የኔጌቲቭ አዙሪት ይሰበራል እሱን ለሚወዱ እንደ ሐሳቡ ለተጠሩ መልካም ምናልባት አሁን መልካም ሆኖ ላይ አዩት ይችላል ግን እግዚአብሔር ሂዝ ወርኪንግ ኢት አውት እግዚአብሔር ያደረገው አስተካክሎ አያ አይገርማችሁ እግዚአብሔርንም ያባትነት ፍቅሩን አትንፈጉት እንጂ ይውደድ እንጂ እንዳባትነት እናንተ እንኳን ክፎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ እግዚአብሔር አባታችሁ ይበለጠ ነው የሚያደርገው ይላል እናንተ ኔጌቲቭ ኤክስፔክት በማድረግ አባትነት ፍቅሩ እንደ አባት ሊያረጋው የሚገባ ነገር እግዚአብሔርን አትንፈጉ እስቲ ተዘለሉ በእግዚአብሔር አመናሃለሁ በሉት እስቲ ጂማ ካቶቫ ዲያኖሞስ እግዚአብሔር መልካም ያደርግልናል እግዚአብሔር ቸርነት ያደርግልናል ለኔ ዛሬ አውጃለሁ መልካም ይሆናል አውጃለሁ እስቲ መልካም ይሆናል በሉ እስቲ አውጁ እስቲ እናንተ መልካም ይሆናል በሉ እስቲ ሰላም ይሆናል በሉ እስቲ መልካም ይሆናል በሉ እስቲ ቸርነት ይሆናል ምህረት ይሆናል ፈውስ ይሆናል በኢየሱስም አጋንንቶች ይመጣሉ እናንተን ያስጨነቁ ይሰበራሉ እናንተን ያስጨነቁ ይወድቃሉ ሙሴ ሲናገር እንደዚህ አላቸው እስራኤላውያን ተጨንቀው ግብጻውያኖቹ ያሳደዷቸው ይላሉ ምን አላቸው ግዴላችሁ ማላቸው አሁን ይሄ ለበጎ ሊሆን የማይችል ነገር ነው አይደል ያሳደዳቸው ነው የሆነ ጠላት እኔ ጠላት የሚያሳዳችሁ ሰዎች ልንገራችሁ ለዘላለም ሊጠፋ አንዳንዴ ጠላት ሲያሳደን የበረታብን ነው ይመስለን ግን ለዘላለም ሊመታ ነው አምናለሁ እሱን ለሚወዱ ለዘላለም ይመታል እግዚአብሔር ግን አልሰጋም እስከሚጠጋቸው ድረስ አልሰጋም እግዚአብሔር ተዋቸው ይምጣል አስጠጋቸው ኧረ ተጠጉ መጡ ተው ችግር የለው ገዛ ተጠጋ ልክ እነሱን እንዳሻገረ ባህሩን ዘጋባቸው ማጃፋና ማሳካታ ላባራባ የተከተለን ነገር ይሰበራል በእኛ ላይ የወጣ የሟርት መንፈስ ይሰበራል በእኛ ላይ የወጣ ድግምት ይሰበራል በእኛ ላይ የወጣ ማሰናከያ ቃል ይወድቃል ባንቺ ላይ የተሰራ መሳሪያ ምን አይልም በእኛ ላይ የተሰራ አይከናወንም በእኛ ላይ የተሰራ አይሰራ በሌዊ ላይ የሚነሳ ወገቡ ይወጋ ተብለዋል በኢየሱስም ይወጋ እስቲ በኔ ላይ የተሰራ ይወድቃል በሉ እዚህ በኔ ላይ የተሰራ ይመታል በሉ እዚህ እግዚአብሔር ከኛ ጋር ስላለ ምክንያቱም ይህ ለኛ ተጽፏል እሱን ለሚወዱ መልካም እንዲሆንላቸው ኦሬዲ እግዚአብሔር ጽፏል ስለዚህ በእኛ ላይ የሚነሳ ነገር ምን ይላል ይወድቃል አለኮ ኃይላት ቢሆኑ መናፍስቶች አሁን እነዚህ እንዴት መጡ በምን መጡ በድግምት መጡ በመዋርት አያገባንም ከፈለጉ በመዋርት ይምጡ ከፈለጉ በጥንቆላ ይምጡ በምንም ይምጡ
ኃይላት አሉ ምናምን ምናምን ሁሉ ግን ይወድቃል ሲወድቃል በሉሴ ይወድቃል በሉሴ እኔ ዛሬ በኢየሱስ ክርስቶስም ነጻ ወጥተን እንሄዳለን ዛሬ በኢየሱስም መንገዳችን ተከፍቶ እንሄዳለን ዛሬ በኢየሱስም በድፍረት ተሞልተን እንሄዳለን ዛሬ እግዚአብሔር አብሮነት ይዘን እንሄዳለን ዛሬ በኃይል ተሞልተን እንሄዳለን እሱን ለሚወዱ እንደ ሐሳቡ ለተጠሩ ለኔ በጎ ይሆናል በሉ ለኔ በጎ ይሆናል እመኑ ይሄን ነው ላስብላችሁ ይመጣ እስቲ ለኔ በጎ ይሆናል ለኔ በጎ ይሆናል ማካ ፕሮዛ ካፓራ ዳጋዳናማ ለኔ በጎ ይሆናል ለኔ መልካም ይሆናል ለኔ ቸርነት ይሆናል ለኔ ምህረት ይሆናል ሲተገናኙ ከዚህ ቃል ጋር ሲተገናኙ እግዚአብሔር ፈውስ ያደርጋል አሁን በጌታ በኢየሱስ ክርስቶስ ምህረት ይሆናል በጌታ በኢየሱስም ቸርነት ይሆናል ጨለማ ይነቀላል የጨለማ ኃይል ይመታል በጌታ በኢየሱስ ክርስቶስም ከናንተ ላይ ወደናንተ ተወረወረ ይሸበራል Hallelujah. Ribagado sekra bahadana man talabadiana morolobos. Roto korobo sakata melkami honal belusi. Shaman taprazeka atala hadina man rovadiana mos. Lene melkami honal machi kahado raba sakapaya. Yama limitation by Jesus mi sabara. Limitation by Jesus mi sabara. Limitation by Jesus mi sabara. Qatar by Jesus mi farsa. እግዚአብሔር ሆይ ለኛ መልካም ስለሚሆን እናመሰግናለን ለኛ መስፋት ስለሚሆን እናመሰግናለን ለኛ መለምለም ስለሚሆን እናመሰግናለን ለኛ ቸርነት ስለሚሆን ሪባሳታ ካናማን ታላባራላባዲ እናመሰግናለን እግዚአብሔር ሆይ ክብር ለዘላለም ለአንተ ይሁን ክብር ለዘላለም ለአንተ ይሄ ነገር ይግባባችሁ መልካምነት በህይወቴ ላይ ይሆናል ወይ መልካምነት ውሸት በኢየሱስም ዛሬ ይወድቃል የጠላት ውሸት በኢየሱስም ዛሬ ይወድቃል የእግዚአብሔር ምህረት ይሆናል የእግዚአብሔር ቸርነት ይሆናል መርዶ በኢየሱስም ይገለበጣል መርዶ የሞት አዋጅ ይገለበጣል የሞት አዋጅ በኢየሱስ ስም ይገለበጣል ሃሌሉያ ናመሰግናል ይሄ እርግጠኝነት ነው እንደዛ ያስባለው እሱን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ይደረግላቸዋል የሚል እርግጠኝነት አለ ለዛ ነው የሚያሸንፈው ውድ ወገኖቼ እናንተ በዚህ ቃል ተሞላችሁ በእግዚአብሔር እርግጠኛ ቃል ሆናችሁ ማሸነፍ አይቻል ፖዚቲቭ ኤክስፔክቴሽን ይሄንን እስቲ ራሳችሁ በህይወታችሁ እንድትማሩ ፕራክቲስ እንድታረጉ ነው መጋብዛችሁ ጧት ጧት ለራሳችሁ በቃ እኔ ከእግዚአብሔር መልካም ነገር ተጠብቃለሁ እግዚአብሔር መልካም ነገር ያደርግልኛል ቸርነት ለመሰላችሁ አባት ለልጆቹ እንደሚራራ እናት የወለደችውን ልጅ ምን ልትል ትችላለች እኔ ግን እግዚአብሔር ከእናት በላይ ነው እግዚአብሔር ከአባት በላይ ነው እግዚአብሔር ከማንም በላይ ነው ሲ እግዚአብሔር ከማንም በላይ ነው ወሉዚ ለኔ እግዚአብሔር ከማንም በላይ ነው ወሉዚ አቤት እግዚአብሔር ቆንዲ የሚታመኑበትን ያውቃቸዋል ይላል እ እግዚአብሔር የሚታመኑበትን ምን ይላል ያውቃቸዋል ስለዚህ ይሄንን ነው ሚለው ሐዋርያው ጳውሎስ ይሄ ስላለ ምን አይደለም ይላል መሸነፍ አይሆን ከእግዚአብሔር በጎ ኤክስፔክት የሚያደርግ ሰው አይሸነፍ እ ውድቀት እየጠበቀ የሌለ ሰው አይሸነፍ ውድቀት እየጠበቀ ያለ ሰው ነው የሚሸነፈው ነገ የሆነ ነገር ይሆንብኛል ብሎ የሚጠብቅ ሰው ይሸነፋል ስለዚህ መልካም ነገር ኤክስፔክት አርጉ ለምን እግዚአብሔር አባታችሁ ስለሆነ that's it ሌላ ምንም ነገር እኮ አይደለም እንደ ስራችሁ አይደለም እንደ ተግባራችሁ አይደለም አሁን ያለች ታስተውሳላችሁ ከአባቱ ቤት የጠፋው ልጅ እሱ አሁን በቃ ያለው ነገር ሁሉ ንብረቱን አጥፍቶ በልቶ ነው የመጣው መልካም ኤክስፔክት ማድረግ አልነበረበትም ምን መልካም ኤክስፔክት ያደርጋል ግን ይሄ ከዛ የተነሳ አይደለም እንደዚሁ እግዚአብሔር አባት ስለሆነ አልገባውም ልጅየው ራሱ ወንድምየው አልገባው እንዴት ይሄ ልጅ በዚህ መልኩ ትሪት ይደረጋል እንዴት ይሄ እኮ ስንት ነገር አርጎ የመጣ ስንት ያጠፋ እኮ ነው በዛ የዛ መልስ አይደለም ይሄ የእግዚአብሔር ፍቅር መልስ ነው ይሄ ው እግዚአብሔር መልካም ያደርግልኛል ብሉ ዘይ አው ልጅ የተደረገለት ነገር አይታቸዋል ድግስ ደገሰለት አባቱ ይላል ወርቅ ቀለበት አደረገለት ይላል አባቱ ለምን አባቱ ስለሆነ
እግዚአብሔር አባታችን ስለሆነ መልካም ያረግልናል ዛሬ እጸልያለሁ በኢየሱስም ከመልካም ነገር ጋር መገናኘት ይሆናል ከመልካም ነገር ጋር መገናኘት ይሆንልናል ከጥሩ ነገር ጋር መገናኘት ይሆንልናል ይሄው በኢየሱስ ክርስቶስም ክፉ ወደ እናንተ እንዳይቀር በኢየሱስም አፈረስኩ ከክፉ ፕላን በኢየሱስም አፈረስኩ ኢየሱስ ክርስቶስ ጌታ ተመልከቱ ሌላ እዚሁ ክፍል ላይ ምን እንደሚል ታቃላችሁ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወሰናቸው ይሄው ከብዙ ወንድሞች መካከል እርሱ በኩር እንዲሆን አስቀድሞ የወሰናቸውን ጠራቸው የጠራቸውን አጸደቃቸው ያጸደቃቸውን አከበራቸው አሁን ሐዋርያው ጳውሎስ ለመሰላችሁ ማይሸነፈው የእግዚአብሔር ፕላን እግዚአብሔር ምን ያደረገ እንዳለ ገብቶታል አንደኛ ምንም ክፉ ነገር እንደማይደርስበት ሁሉ ነገር ተያይዞ ለበጎ እንደሚደረግ ገብቶታል ሁለተኛ ደግሞ God is in the works ብሎ ነው የሚያስበው እየሰራ ነው እግዚአብሔር መጀመሪያ የልጁን መልክ እንዲመስሉ ነው የጠራቸው ሁሉ ወገኖቼ እኛኮ የምናድግበት እንትን አለ ይያየን ያደግን ነው ክርስቶስን ወደ መምሰል ነው የምናድገው ና እኛ ልንጨነቅ እንችላለን የተለያየ ነገር መናምን ልናልፍ እንችላለን ግን ሐዋርያው ጳውሎስ ክርስቶስን ወደ መምሰል ኤቭሪ ሲንግል ዴይ ግን እንደሚጠጋ ያውቃል ክርስቶስን መምሰሉ ኢምፖርታንት ነው ለምን ከፍ ብሎ ደግሞ ምን ይላል የፍጥረት ናፍቆት ይላል የእግዚአብሔር ልጆችን መገለጥ ነው ይላል የእግዚአብሔር ልጆች ተገልጦ ማየት ነው የፍጥረት ናፍቆት አያችሁ እናንተ ምናልባት ስለ ጊዜያዊ ችግራችሁ ሊሆን ይችላል የምታስቡት ግን በዘላለማዊ ሐሳቡ እግዚአብሔር ፍጥረት እንዲናፍቃችሁ አርጓል አቤት እናንተ ስትገለጡኮ በእውነት ነው ምነግራችሁ እናንተ ስትገለጡ የሚሆን ነገርኳል አሁን እንደዛ አናስብም አይደል አው ያው ባኔ ያው ምን የተለየ ነገር ላመጣ ይችላል ምን አምኗል የሚለው ሰው አቤት ሰው አቤት የእግዚአብሔር ልጅ ሲገለጥ የእግዚአብሔር ልጅ በውስጥ ያለው እግዚአብሔር በእኛ ጋር ኢምፓርት ያረገው በክርስቶስ ኢምፓርት ያረገን ነገርኮ ተዝቆ የማያልቅ ወልዝ አለኮ እንደው እግዚአብሔር በኢየሱስ ክርስቶስም ይሄ የሥጋ ሽፋንን እግዚአብሔር ገድለን በሙላት እንድንገለጥ እግዚአብሔር ይርዳል ያ በቃ ተዝቆማ ያልቅ ሞዴሉ እኮ ያለቀ ነው ሞዴሉ ኦሬዲ ተሰርቷል ሞዴሉ ማለት እሱን መምሰል የሚችል ዘር ውስጣችሁ አለ ነው ማለት እንደሱ መኖር የሚችል ዘር አለ ይሄ ማለት አምላክ ተሆናላችሁ ማለት ሳይሆን በዛ የህይወት ልክ በዛ ፍቅር በዛ ኃይል በዛ ማንነት መመላለስ ሰው ይችላል በዛ ጸጋ መመላለስ ይችላል አምላክ መሆን አይገባውም የግድ በመንፈስ ቅዱስ ኃይል መሆን ይችላል አንድ ሰው ልኩ ግን ያ ነው በምድር እኮ ተገልጦ ሰዎች አይተናል ኢምፓክቱ ባይዘው ሰዎች የእግዚአብሔር ጸጋ የእግዚአብሔር አኖይንቲንግ የእግዚአብሔር ያ የክርስቶስ ህይወት በህይወታቸው ላይ ሲወጣ ኢምፓክቱ እኮ ትግል አይሆን እንዶ በቃ በእውነት ነው መነግራችሁ እኔ ናፍቃለሁ ኧረ አሜን አሜን ስለዚህ አሁን አንድ አንድ ችግር ሲደርስበት ጳውሎስ እኔን ፐርፌክት ያረገኝ ነው ብሎ ነው የሚያስበው ምንም አይመጣም ይሄ ኮ ኦሬዲ ፕላንድ ነው እግዚአብሔር የሚጨነቀው እኔን መጀመሪያ ጠራኝ ከዛ በኋላ አጸደቀኝ ከዛ በኋላ ደግሞ ወደ ክብር ፕሮግረስ ያረቆ እግዚአብሔር ግሎሪፋይ ሊያረገኝ ፕሮግረስ ያረቆ ነው ሂ ኢዝ ኢን ዘ ወርክስ እግዚአብሔር እየሰራው እንደሆነ የሚያስብ ሰው እግዚአብሔር እየሰራችሁ እንደሆነ ማይ ጋድ እግዚአብሔር እየሰራችሁ እንደሆነ ታስባላችሁ we are in the works ኮ እኛ ኮ እየተሰራን ያለን የከበረ የክርስቶስ መልክ ለማሳየት ምን ሰራ ሰው ለዛ ነው ዲስከረጅድ መሆን የሌለባችሁ በዛሬው ቀን እግዚአብሔር እየሰራ ነው በእናንተ ህይወት ላይ በትላንትና ሁለት እግዚአብሔር እየሰራ ዋናው ትልቁ ትራጀዲ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰነ በዚህ ውሳኔና ሐሳብ ያለው የእግዚአብሔርን ዓላማ ሳይረዱ ዝም ብሎ ለዚህ አቴንሽን ሳይሰጡ መኖር እኛ አሁን ለምሳሌ you know በአንድ እንትን ውስጥ በሚመች እንትን ውስጥ ኖርን በማይመች ሁኔታ ውስጥ ኖርን ለጊዜው ያው ሊደብረን ይችላል ባይደብረን ጥሩ ነው ትልቁ ግን ሊያሳስበን የሚገባው እግዚአብሔር እኛን የፈጠረበት ዓላማ እየሰራ ነው ወይ በእኛ is he conforming us to the image of his son በየቀኑ እኛ ወደ ክርስቶስ እያደግን እየሄድን ነው ባይዘ ወይ አንድ ነገር ልንገራችሁ ህይወት በጣም frustrating የሚሆነው በዚህ አቅጣጫ ፕሮግረስ ማድረግ ካቃታችሁ በዚህ አቅጣጫ ፕሮግረስ ማታረጉ ከሆነ ስታክ አረጋችሁ የዛን ጊዜ ነው frustration የሚጀምራችሁ
ሁሌ መፈለግ አለባችሁ ሁሌ ማንቋቋት አለባችሁ የቱ ጋ ነው ቤት አቅጣጫ ነው የኔ ጎዶሎ መሙላት ያለብኝ ማደግ ያለብኝ ክርስቶስን ወደ መምሰል በፍቅር ነው በእምነት ነው በምንድን ነው በማገልገል ነው በይቅርታ ነው አለኮ ምን አድግባቸው ማአት አቅጣጫዎች አሉ ማአት ዳይሜንሽን አለው ማደግ ምን ይችላልበት የህይወት ማለት በዚህ ህይወት ያደግን ካልሆነ ነው ፍራስትሬት ማድረግ ያለብን ከዛ ውጭ ግን አንሸነፍም ለምን እግዚአብሔር እየሰራ ነው እ ትልቁ ችግር እንደውም ወደ ክርስቶስ የሚደረገው እድገት ሊሚትድ ከሆነ ነው እንጂ እግዚአብሔር ይሄንን እየሰራ አስካለ ድረስ we are okay ኧረ አሜን አሜን እኔ በእውነት ነው መነግራችሁ በጣም አሁን በህይወቴ ምናፍቀው ነገር በክርስቶስ ማደግ እንጂ ሌላ ነገሮች እንደሚመጡ ገብቶኝ ምንም ነገር ማድረግ ትችላላችሁ ይመጣል ምንም አትጠራጠሩ anything የሚመጣ ነገር ግን በክርስቶስ ማደግ ናፍቃለሁ ክርስቶስን ወደ መምሰል በየቀኑ ማደግ ናፍቃለሁ አንዳንዴ ሰዎች ይነኩኛል የሆነ በቃ በጣም ያላሰብኩት ነገር ሲያረጉ ባለፈው ያወራን ነበር ካምሪዬ አንዲት የታመሙ እናት አሉና ይዛቸው ያችህት ይዛቸው ኢትዮጵያ ልትሄድ አሁን ታጣቃቸው እንደኛ ነው መታቃቸው ይርመኛል አሁን እንደዚህ እንደው ለማድረግ ጊዜ ተረፈው ምናልባት ስናስበው እኛ አሁን ልካች እኔ እኮ የራሴን ልክ ነው ያየው የራሴን ልክ አየሁትና አስባችሁታል ምን ማታቁ ምናምን የሆነ ሰው ታመመ ይዛችሁት ኢትዮጵያ ልትሄዱ ዲ በጣም እኮ ምናድርግበት ብዙ አቅጣጫ አለ ወዶ ወገኖች እውነቴን ነው መነግራችሁ በጣም እኮ የሚታደግበት አቅጣጫ አለ ኢየሱስ ምን አለ መሰላችሁ ስለ ሰማርያዊው ሰውዬ ሲያወራ እኮ አያቀውም አለ ከነዛ ከሌዋዊውም ከካህኑም ማያቀው ፈሪሳ እንትኑ ሰማርያዊው ግን ሰማርያዊው መጥቶ ያገኘውና የቻለውን እርዳታ ካደረገለት በኋላ ሆቴል ውስጥ አስገብቶ ከፍሎለት ሄደ አሁን እንዴ ብታረጉ እናንተ እብድ ናችሁ በዚህ ዘመን አይደል አይደል ኢየሱስ ግን ይሄ ነው ባለንጀራው አይ አይገርም ይሄ ነው ባለንጀራው ግን እብደት ነው አይደል በዚህ ዘመን አሁን እናንተ ሲማታቁት ሰውዬ መንገድ ላይ አግኝታችሁ ምናምን መጀመሪያ አጥባችሁ ምናምን ባይን ዳርጋችሁ ከዛ ደግሞ ሆቴል አስተኝታችሁ ምናምን አስቲ አስቡት ዝም ብላችሁ አይጨንቃችሁም አሁን እንኳን አስተሰውት ስላላደግንኩ አለኩ ባይ ዘ ወይ በዛ ደረጃ ባደግን ቁጥር ወደ እግዚአብሔር ዓላማ ባደግን ቁጥር እግዚአብሔር በሌሎች ማቅጣጫዎች ያሰፋ እንደዛ ነው የሚሰራው የእግዚአብሔር ቃል ውስጥ ያሉ ነገሮች የክርስቶስ ባሪያቶች እኛን ምን ደርስባቸው ነገሮች ናቸው ራሳችንን ካልገደብን ምን ደርስባቸው ነገሮች ናቸው እግዚአብሔር ፍጥረት ይሄንን ይናፍቃል ነው ለምሳሌ አሁን ልክ እንደዚህ ያደጋ አንድ ሰው ቢኖር እንደዚህ ሴትዮ እቺ የተጨነቀች ሴት እየጠበቀች ነበር ማለት ነው እንደዚህ አይነት የሚያረክሰው አረ እግዚአብሔር ያርግልን አቤት እንደው ማነሱ እኮ ልካችን ሊሚታችን ምን ኖርበት ሊሚት ኢዝ ቬሪ ስሞል ክርስቶስ ልክ የለው ያገለግለበት ልክ የለው የወረደበት ዝቅ ያለበት መንገድ ልክ የለው እና እያንዳንዱ ምን ሄድበት መንገድ ግን እግዚአብሔር ወደ ክርስቶስ ያሳደገ እንደሆነ ማወቅ አለባችሁ አረ አሜን አሜን በጸጋ እናድጋለን በኃይል እናድጋለን በቸርነት እናድጋለን በማድረግ እናድጋለን እስቲ አድጋለሁ ብሉ እስቲ አዎ መከራ ምናምን አለ በህይወታችሁ መከራ የሚመስል ነገር አለ ሊያሳድጋችሁ ነው እስቲ አሜን አሜን እናንተ ልትጠፉ አይደለም ለመሰላችሁ እሱን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ሲለበጎ ነው ብሉ እስቲ ለዚህ ነው ከሁሉ ነገር በላይ እኔ አሸናፊ ነኝ የሚለው ሐዋርያው ጳውሎስ ይሄ ነገር ያውቃል አንደኛ ኤዶ ያው መልካም ነው የሚሆነው ልክ እንዳለቀ ኳስ ጨዋታ ነው እኮ የሚያወራው አሁን አንድ ኳስ ጨዋታ ካለቀ አራት ለባዶ ከተጠናቀቀ እናንተ አሁን ለምሳሌ አራት ለባዶ እንዳለቀ እንዳሸነፈ አንዱ ቡድን ያወቃችሁ መልሳችሁ ሪፕሌዩን ስታዩ እንትን ብትሉ ማለት ነው ብትቁነጠነጡ እዲ ገባ እንደ ምናን ብትሉ ማለት ነው አራት ለባዶ አልቋል ነገር ይሄ አሜን አሜን ያለቀ እኮ ጨዋታ ነው እግዚአብሔር መልካም ያደርግልናል ይሄ ያለቀ ጨዋታ ነው
እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምን ነው ሲለበጎ ነው በሉስ ይሄ ያለቀው ሪዛልት ይሄ ነው ስለዚህ እናንተ እ ሲጠጋ ምናምን ወደዚህ ጎል ፖስት ብዙ ቁጭ ምድጋት በሉ ሲለበጎ ነው በሉስ ያልፋል ማለት ነው አይገባም ማለት ነው አሜን አሜን ይሁን ይመጣል እንጂ አይገባም አሜን አሜን ስለዚህ እየሰራን እንደሆነ process ውስጥ እንደሆንን ስለሚረዳ ነው ሐዋርያው ጳውሎስ ብዙ ማያስደነግጠው አንደኛ ለመልካም ነው የሚሆነው ሁለተኛ ደግሞ process ላይ ነው ክርስቶስን ወደ መምሰል እየተሰራ process ላይ ነው ያለው ስጋ ነው የሚሞተው በዚህ መካከል ቢሞት የሚሞተው ስጋ ነው የስጋ ባህሪ የስጋ ማንነት ነው እየወደቀ የሚሄደው ኢየሱስ ያድናል ውስጣዊ ማንነታችን ግን ምን ይላል እለት እለት እየተገነባ እየተሰራ ይሄዳል ክብር ለእግዚአብሔር ይሁን ሲየተሰራ ሆኖ በሉስ እቺ ብቻ ትብዛላችሁ ዶገኖቼ ያው ክርስቶስን በመሰላችሁ ቁጥር ኢንፍሉዌንሳችሁ ይበዛል በዚህ ምድር ያ እንደዛ ነው ባይዘው በዚህ ምድር ላይ ኢንፍሉዌንስ ማድረግ የሚችለው የተቀባው ስለዚህ the more you share in Christ the more you will ይሄንን ምድር መንካት ትችላላችሁ ፍጥረት ሚናፍቀው ሰው እንደሱ አይነት ሰው ኢየሱስ ጌታ ነው ያብዛልን ትህትናውን ያብዛልን ጸጋው ያብዛልን ኃይሉ ያብዛልን ደሞ ሰው ዝቅ ያለ ሲሄድ ምን መሰላችሁ እግዚአብሔር ለትሁታን ምን ያረጋል ስለዚህ የሚያሸንፍ ሰው process ላይ እንዳለ የሚያቀሰው እንጂ አልቆለት በቃ ወዲያው frustration የሚጀምር ሳይሆን I'm on the process ጌታ ሆይ መቼ ነው አልቀን ምን ሰራው ታዲያ ምናም በየኔ የሚጨንቀኛል አንዳንድ ግን ምንድነው እግዚአብሔር ስራ ላይ ነው በሉስ ና ይሄንን ማወቅ አለባችሁ የሚያሸንፍ ሰው በቃ አለቀልኝ የኔ ነገር አለቀ የሚል ሳይሆን ስራ ላይ እንዳለ process ላይ እንደሆነ የሚያቀሰው ደሞ በዚህ ሁሉ መልካም የእግዚአብሔር ሐሳብ እንደሚሆንለት የሚያቀሰው አንድ ሁለት ነገር ልጨምርላችሁ እንዲሁም ደግሞ ይላል ትንሽ ከፍ ብሎ ብታዩ እንዲሁም ደግሞ መንፈስ ድካማችንን ያግዘናል እንዴት መጸለይ እንደሚገባን አናውቅ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለኛ ይማልደለን ልባችንን የሚመረምረው እርሱ የመንፈስን ሐሳብ ያውቃል ምክንያቱም መንፈስ እንደ እግዚአብሔር ፈቃድ ቅዱሳን ይማልዳል አይገርማችሁ እኛ አሁን ሐዋርያው ጳውሎስ ለምንድነው የማይሸነፈው ለምንድነው ከአሸናፊዎች በላይ ሆኖ መንፈስ ይማልድልኛል ይላል ይሄንን ለምምድ አላችሁ ወገኖች ይሄ ለምምድ አላችሁ የሆነ ነገር ስፒሪቹዋል አታክ የገጠማችሁ ሲመስላችሁ በመንፈስ ተቃጥታላችሁ መንፈስ ቅዱስ እንዲጸልይ በእናንተ ታረጋላችሁ እኔ አንዳንዴ መጸለይ ካቃተኝ ዝም ብዬ እንበረከካለሁ እና ምንም አልልም ጸጥ ብዬ እንበረከካለሁ ከዛ ተንበርክኬ ግን ከረጅም ሰዓታት በኋላ ጸሎት ይመጣል እኔ መቼም ያው አየሩን ለማድመቅ ብዬ መለፍለፍ የለብኝም ውስጤ ሲሰማኝ ነው መጸለይ አይደል እና እውነቴን ነው መነግራችሁ አሁን ይሄ መንፈስ ቅዱስ ካልሆነ ማንንም ሊሆን አይችልም ጸጥ እኔ አቅም የለኝም ወይ ምናምን ብዬ ዝም ብዬ እንበረከካለሁ ተንበርክኬ ግን የሆነ ሰዓት ላይ የሆነ መዝሙር ይመጣል የሆነ ጸሎት አቃሎ ከመንፈስ ይመጣል ነገር ይመጣል በቃ እግዚአብሔር መጽናናት ይዞ ይመጣል እግዚአብሔር ኃይል ከዛ በኋላ አንበሳ ናቸው ቅድም የነበረው ሰው ይያደላል ከዛ በኋላ የት አለ በቃ የት ሊሂድ ላገልግል ነው እንትሉ አረ አሜን አሜን ከዛ በኋላ እኮ በቃ እናንተን ማስቆም ይችላል ኃይል ይል ይሄን ተለማመዳላችሁ የብቻ ለብቻ ሆናችሁ መንፈስ ቅዱስ ከውስጥ ባይ ዘ ወይ አንዳንዴ ሻለው የሆነ ነገር አለ ሻለው ራራራም ነው እንደዛም ብትሉ ግን በቅድም የሆነ ነገር ተለማመዳላችሁ መንፈስ ቅዱስ ከውስጥ እንዲመጣ ዚጋ ምንድነው የሚለው አንዳንዴ እንደክማለን ይላል ነገር ግን መንፈስ ድካማችን እንዴት እንደምንጸልይ አናውቅም ግን መንፈስ በማይነገር ቋንቋ ምን ያረግልናል ስለማይናገር እግዚአብሔር እገዛ አድርጎልናል ያገዘን ነው ስለዚህ እኛ መጥፋት አንችልም ይላል ነው አንዳንዴ ይሄ እንደውም በልሳንም ስለመጸለይ የሚመስለኛል በተወሰነ መልኩ ማለት ነው መንፈስ በልሳን መጸለይ ማለት አይደለም ያው እኛ በልሳን እናወጣዋለን እንጂ መንፈስ ግን ውስጣችን ሆኖ ይማልዳል
በልሳን መጸለይ ባይዘው በጣም በጣም ትልቅ ነገር ነው ወገኖች በልሳን ማይጸልይ መቼም እዚህ ቸርች የለም አይደል እንድጸልይለት መጥቶ እንዲያናግረኝ ወይ አርብ ወይ ምናምን አመክንያቱም በጣም በልሳን ማጸልዩ ከሆነ ብዙ ነገር ሚስ ያረጋችሁ ነው ማለት ኃይል አለው የመንፈስ ቅዱስ ኃይል ይሞላባችኋል እና ተሸናፊ መሆን አትችሉም ከዛ በኋላ ተሰባብራችሁ ቁጭ ማለት አትችሉም ከዛ በኋላ ነገር ይዟችሁ ተጭኗችሁ መቀመጥ አትችሉም ማለት ኢየሱስ ክርስቶስ ጌታ ስለዚህ መንፈስ ቅዱስ ምን ያረጋል ስለኛ ይማልድልናል ስለምን እንደምንጸልይ እንኳን አናውቅም ነገር ግን መንፈስ በማይነገር ቋንቋ ስለኛ ይማልዳል ዋው ይገርማችሁ ነገር መከራን የሚያይበት ነገር ራሱ ይገርማል ሐዋርያው ጳውሎስ የማይሸነፈው ለዛ ያሁኑ ዘመን ስቃያችን ይላል ትንሽ ከፍ ብሎ ተመልከቱ ያሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ ቁጥራል ዴ እሰው ይቆ እንዴት ይሸነፋል እስቲ አሁን እንደነገርኳችሁ ነው የሚያስበው እንዴት ይሸነፋል ያሁኑ ዘመን ስቃይ ራሱ ቢመጣ እንደምንም አልቆጥረው ለኛ ሊገለጥ ካለው ክብር ጋር ሲነጻጸር ምንም አይደለም ይላል የበለጠ ክብር አለ ማለት ነው አትደንግጡ ይላል ነው አሁን የሆነ ችግር ምናም ቢገጥማችሁ ብዙ አትደናገጡ እግዚአብሔር ከክርስቶስ ጋር ላሉ ያዘጋጀው ሚገርም ክብር አለ በዚህ ዝም ብላችሁ እንትናትበሉ ይሄ ዝም ብሎ እንትን ነው ትንሽ የፕሮሰስ መንገድ ነው እንጂ ባይ ዘ ወይ በመድር ላይ ሁሉ ነገራችንን ከጣለ ለዛ ነው ይሄ የምዕራፍ በመንፈስ ለሚኖሩ ሰዎች እዚሁ ለዚሁ ሁሉ ነገር ካሰብን ዲስከረጅመንት አይቀርም ግን ከክርስቶስ ጋር ሚገርም ግሎሪየስ ዘመን አለ አብረን እንኖራለን እኔ አንዳንዴ ታቃላችኋል ድሮ ሞት ፈራ ነበር ድሮ ዲ በጣም እኮ ሚገርም ነገር ነው እዚህ ምድር ላይ የእግዚአብሔርን ሥራ ለመፈጸም ለማድረግ ነው እንጂ ያለ ነው እኛ እኮ ምን እዚህ ብንኖር ምንድን ነው ምናቃት ኮነች ኑሯችን አይደል ምን የተለየ ምኖር ሰዋል ምንም እኮ የተለየ ምኖር ሰው አይ ወለቴ ነው ሲያው ምንድነው የምታሆኑት ሲተብላችሁ ብትጠየቁም ዶክተር ሰው የሆነ ነገር ሥራ ይኖርዋል እንትን ይኖር ምንም መኛቸው እነዚህ ናቸው አይደል መኖሪያ ይኖርዋል ምናምን አይ ነው ከዚህ ያለፈ ነገር አለ ናቲንግ የበለጠ ነገር አለ ይሄንን ችግር የሚያስረሳ ከክርስቶስ ጋር የሚኖር ኃይለኛ ህይወት አለ የክብር ህይወት አለ እኛ ለዚህ ዘመን ብቻ አይደለም የተጠራ ነው እግዚአብሔር ጋር በጣም ከብረን ነግሰን የምንኖርበት ዘመን አለ እግዚአብሔር የሚያከብረን ዘመን አለ እያንዳንዳችን እኮ በእውነት ነው የምነግራችሁ አክሊል ተጭኖልን የምንኖርበት ዘመን አለ አይ ሚስ ዛት ከእግዚአብሔር ጋር ለዘላለም እንኖራለን እኮ አረ አሜን አሜን እስኪ ከእግዚአብሔር ጋር ለዘላለም እንኖራለን በሉ እዚህ ከክርስቶስ ጋር ለዘላለም እየገዛሁ እኖራለሁ በሉዚህ ያሁኑ ዘመን መከራ በሉዚህ ሊገለጥ ካለ ክብር ጋር ሲነጻጸር በሉዚህ ምንም እንዳልሆነ አድርጌ ቆጥራለሁ ወሉ ለዛ ነው በጣም በቃ ከባድ ሊሆንብን የማይገባው ለመሰላችሁ ከክርስቶስ ጋር ያለ ኑሮ አለ የዘላለም ህይወት አለ ከሱ ጋር እንኖራለን በክብር እንኖራለን እኔ አንዳንዴ አገልግሎት በጣም በቃ አገልግሎት ታቃላችሁ አገልግሎት እና ሲሆን ያሁኑ ዘመን መከራችን ሊገለጥ ካለው ክብር ጋር ሲነጻጸር በቃ እኔ እውነቴን ነው የምነግራችሁ የኔ አሁን መጽናኛዬ የዘላለም ህይወት ከክርስቶስ ጋር ያለ ህይወት ቃኔ ኢትስ ወርዝ ኤቭሪ ዳይም በኔ ህይወት ላይ ያለ ኤቭሪ ዳይም ከክርስቶስ ጋር ያለ ህይወት ወርዝ ያረጋል ብያምናለሁ አረ አሜን አሜን እሺ ወርዝ ያረጋል ብሉሲ የኔ ህይወት ወርዝ ያረጋል ብሉሲ ምክንያቱም ወርዝ እንዲያረግ የሚያረገው ከክርስቶስ ጋር ያለ የዘላለም ህይወት አለ ከክርስቶስ ጋር ያለ የከበረ ህይወት አለ እንደው ምንድነው የሚላቸው ተመልከቱ ያሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለኛ ከተጠበቀልን ክብር ጋር ሲነጻጸር ለኛ የተጠበቀልን ክብር አለ እስቲ ለኔ የተጠበቀ ክብር አለ ወይ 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 እስቲ ለኔ የተጠበቀ ክብር አለ እኔ ከብራለሁ በሉስ ለዛ ቆኖ ምን አላችሁ መሰላችሁ አስቀድሙ ያወቃቸውን ጠራቸው የጠራቸው አጸደቃቸው ያጸደቃቸውን ምን አረጋቸው ይሄ ፕሮሚስ ነው የእግዚአብሔር ፕሮሚስ ነው እስቲ ለኔ ክብር ተጠብቀዋል
ለኔ ክብር ተጠብቋል ለኔ ሆነ ክብር አለ በሉስ ለኔ ሆነ ክብር አለ በሉስ ለኔ ሆነ ክብር አለ ለኔ ሆነ ክብር አለ በዚህ ምድር ስኖር በሉስ እግዚአብሔር መልካም እንደሚያደርግልኝ አውቃለሁ በዘላለም ህይወት በሉ የተጠበቀልኝ ክብር አለ የተጠበቀልኝ ክብር አለ ኢየሱስ ክርስቶስ ጌታ ነው ተነስተን እንጸልያለን ሃሌሉያ እግዚአብሔር አምላክ ይባረክ